ሰላም ጠኔስ የተጠለ የተወደዳችሁ ምን አዲስ ቤተሰቦች እንደምን አላችሁ ስለ እስራኤልና ሐማስ ስለ ሩሲያ ና እንዲሁም አዲስ ስለተቀሰቀሰው የቬንዚዌላ ጉያና ጦርነት አዳዲስ ወታደሪ መረጃዎችን ይዘንላቸዋል በእስራኤል የድገተኛ ጥቃት ስለመፈጸሙና ሐማስ ተግቶ አቁሙና ፍርሷት ስለምባሉ ዝርዝር መረጃለን ፑቲን ጦርነቱን ስለማሸንፋቸው ሩሲያ ሐማስን ስለማመስገኗና ከሰሜን ኮሪያ ስለተጫኑ 2000 ኮንቴነር የጦር መሳሪያ ምርጫ አለን ወሳኝ ጄኔራልም ትግርሏል ማናቸው በየትኛው ጦርነት ተገደሉ ለሚለው ምላሽ አለን ሌላ ያለምን ትኩረት ይሳበ ጦርነት ስለመቀስቀሱ እየተዘገበ ነው ቬንዚዌላ እና ጉያና ውጊያ መጀመራቸው ትነግሯል እንማናቸው በምክንያትስ ወደ ግጭት ገቡ የሚለውን እንንግራቸዋልን ምን አዲስን ላይክና እና ሼር በማድረግ አብራችሁን ቆዩ ለሶስተኛ ጊዜ የተራዘመው የእስራኤልና የማስ የተኩስ አቁም ስምምነት ዛሬ ይጠናቀቃል ከዛሬ በኋላ የተኩስ አቁሙ እንደማይራዝም እየትንግር ነው የአማስ ድጋፊ ናቸው የተባሉ ታጣቂዎች በኢየሩሳሌም መግቢያ ላይ የተኩስ ከፍተው አራት እስራኤላውያንን ገድለዋል 16 ዜጎች ደግሞ ክፉኛ ተጎርተዋል ጥቃቱን ከፈጸሙት መካከል ሁለቱም እዚያው የተገደሉ ሲሆን እነዚህ ታጣቂዎች የአማስ አባላት መሆናቸውን እስራኤል አስታውቃለች የእስራኤል ብሔራዊ ደህንነት ሚኒስትር ኢታማሹር ቢንጊቨር እንደተናገሩት ተኩሱን የከፈቱት ሁለቱ ግለሰቦች የአማስ አባላት ናቸው ብሏል ግለሰቦቹ በምስራቅ ኢየሩሳሌም ነዋሪዎች መሆናቸውን አክለዋል በግልጽ ሐማስ የፈጸማቸው ናቸው በአንደኛው በኩል የተኩስ አቆም ይላሉ በሌላኛው የሽብር ተግባር ይፈጽማሉ ሲሉ ልጋዜጠኞቹ ተናግረዋል የደረሰው ጥቃት በእስራኤል ውስጥ ላሉ ሰላማዊ ዜጎች የጦር መሳሪያ ማከፋፈልን አስፈላጊነት የሚያሳይ ነው ብሏል ይህም በምዕራብ ኢየሩሳሌም የባስ መናሪያ የተፈጸመው የሽብር ጥቃት እስራኤልን ክፉኛ አበሳሽቷል ሌላም ተመሳሳይ የሽብር ጥቃት ሊኖር ይችላል በሚል የእስራኤል ደህንነት ከላይታች ታች እያለ እንደሆንም መረጃዎች አመላክታሉ እናም ጦርነቱ ድጋሚ ያራዘመም ነው የተባለው ከዚሁ በተጨማሪ የአሜሪካው አንቶኒ ብሊንከን ዛሬ ጦርነቱ በይፋ ሲቀሰቀስ እስራኤል ምን ማድረግ እንዳለባት መናገራቸውን አልቺ ዝራ ዘግቧል ጦርነቱ ሲጀምር እስራኤል ንጽዋን ፍልስጤማያንን እንድትጠብቅ ተስማምተናል ብሏል የሁቲ አማጺ ቡድን እስራኤል በጋዛ ጦርነት እንዳወጀች እነርሱም በእስራኤል የሚያደርጉትን ኦፕሬሽን እንደሚጀምሩ ዝተዋል የተኩስ አቁም ወላንድ ቀን ከተራዝም በኋላ ሐማስ 12 እስራኤል ደግሞ 30 ታጋቾችን ልቃለች ሐማስ ከልቀቃቸው መካከል ሁለት ሩሲያውያን ይገኛሉ ይህንም ተከትሎ የሩሲያ ውጭ ጉዳይ ሚኒስትር ምስጋናውላ ለሐማስ አቅርቧል ሩሲያ እንዳሳወቀችው ታጋቾቹ የተለቀቁት በእስራኤልና በሐማስ ከተደረገው ስምምነት ጋር የተያዘ አይደለም ብላለች ወገኖቻችንን በትናንትን የተለቀቁት ከሐማስ አመራሮች ጋር ባደረግነው ስምምነት መሠረት ነው ብሏል ለጥያቄዎቻችን አሁንታ የምላሽ ለሰጡን የሐማስ አመራሮች ምስጋናችንን እናቀርባለን በጋዛ ስርጥ የተያዙ ሌሎች የሩሲያውያንም እንዲለቀቁ ጥረታችንን እንቀጥላለን በማለት ባወጣው መግለጫ አትቷል በዚሁ ወደ ሩሲያ ምርጫችን ስናልፍ ቪላዲሚር ፑቲን ጦርነቱን እያሸነፉ መሆናቸው እየተዘገበ ነው በከፍተኛ ምጣኔ ሀብት ባለሙዎችና ተንታኞች የሚዘጋጀው ዘኢኮኖሚስት የተባለው መጽሔት ፑቲን እያሸነፉ ነው ሲል ዘግበዋል በዩክሬን ግጭት ዙሪያ ያለው ሁኔታ በኬቬ ምራባያን አጋሮች ቆራጥነት ማጥራት ምክንያት ሩሲያ ልታሸንፍ እንደቻለች መጽሄቱ ጽፏል ግጭቱ ሊራዘም እንደሚችል ቢታወቅም ሩሲያ ግን የምድፍ ጥይትና የሰው አልባ በገፍ በማምረት በ2024 ከዩክሬን በተሻለ አቅም ላይ ትሆናለች አለው ዘኢኮኖሚስት አክሩም ካሁን ቀደም ሲወራ እንደነበረው በአገሪቱ ውስጥ ምንም አይነት ከፈፈል ወይም የማዕበራዊ አለመረጋጋት የለም የሩሲያ ኢኮኖሚ በጦርነቱ ምክንያት ስለመወደቁ ከተነገረው ይልቅ ሀገሪቱ ከዚያ የሽያጭ ካሁን በፊት ያልታየ ከፍተኛ ገቢ ማግኘቷን ቀጥላለች ፑቲንን በእርግጠኝነት የምራቡን አለም ስብስብ አንገት አስደፍተዋል ብለዋል ግንባር ላይ ባለው ውጊያም ፑቲን እንዳሸንፉና በርካታ አዳዲስ አካባቢዎችን እየተቆጣጠሩ እንደሚገኙ መረጃዎች አመላክቷል የሩሲያው ጦር ኢቫኖቭ አየር ወለድ ክፍል አርቴሞቮስኮ የተባለችውን እጅግ ወሳኝ ከተማ በትናንትን ለሁለት ሙሉ በሙሉ ከዩክሬናውያን ነጻ አውጥቷል የኢቫኖቭ አየር ወለድ ጦር ጥቃቱን በመቀጠል ነጻ ከወጣችው ከተማ በስተምራብ ወደፊት በመግፋት ከከተማ በ8 ኪሎ ሜትር ቀት ላይ በምትገኙ አነስተኛ ምንድር ላይ ከባድ የተባለ ጥቃትን በመሰንዘር ተናግሯል ከዚሁ ጋር ተያይዞ ሩሲያን ከሰሞኑ እጅግ አደገኛ የሆነ ጄኔራል በሞት ተነጥቃለች የሩሲያ የጦር ኃይሎች ሜጀር ጄኔራል ቭላዲሚር ዛቫዳስኪ መገደላቸው ተነግሯል የ ዓመቱ የሩሲያው መከላከያ የ14ኛ ክፍለ ጦር ምክትል አዛዥ በካርቪ ክልል ኢዚዩም ከተማ አቅራቢያ ከዩክሬን ኃይሎች ጋር በነበረ ውጊያ መገደላቸውን የመከላከያው ሚኒስትር መስሪያ ቤት አሳውቋል ጄኔራሉ ቫዳስኪ እንደ ኢሮፓያን አቆጣጠር ኮ2018 እስከ 2021 መቀመጫውን በሞስኮ ክልል ስላደረገው ላደረገው ቮስኪያ ጠባቂዎች ታንከኛ ክፍል አዛዥ እንደነበሩ ተናግረዋል ጄኔራሉ ከተሰዉ በኋላ የደፋር አዛዥ እጅግና ማረክ ሽልማትን ተሸልሟል ከዚሁ ጋር ተያይዞ ሰሜን ኮሪያ የጦር መሳሪያ ያዙ ወደ 200 የሚጠጉ ኮንቴነሮችን ወደ ሩሲያ መላኳል ሩይትር ዘግቧል። ከናሴ ጀምሮ ከወታደራዊ ሎጂስቲክስ ስርዓት ጋር የተገናኙ የሩሲያ መርከቦች የራሷን ወደብ ጎብኝተዋል ሲሉ የአሜሪካና የደቡብ ኮሪያ ባለስልጣናት ተናግሯል እነዚህ መርከቦች ከሰሜን ኮሪያ ወደ ሩሲያ የጦር መሰረት ሲያመላልሱ መክረማቸው ትንግሯል ከራሷን ወደብ የተጫኑትን ወደ 200 የሚጠጉ ኮንቴነሮችን የምድፍ ጥይቶችና ምናልባትም ሚሳይሎችን ወደ ሩሲያ አስገብቷል በቅርቡ ኪም ጆንግን እና ፑቲን በሩሲያ በተገናኙበት ወቅት አሜሪካ ሰሜን ኮሪያ ለሩሲያ የጦር መሳሪያ ልትሸጥ ተስማምታለች ስትል የምናገሯ ሰሜን ኮሪያን ማስፈራራቱ ይታወቃል ይሁን እንጂ ሰሜን ኮሪያ የአሜሪካን ማስፈራሪያ ችላ በማለት የጦር መሳሪያዎችን ለሩሲያ ስታስታጥቅ ሰንብታለች ይህም ሩሲያ በቀጣይ በጦርነቱ የበለጠ እድል እንድታስመዘግብ ያድርጋታል ተብሏል ውድ የምናዲስ ቤተሰቦች አሁን ደግሞ አዲስ የቬንዙዌላ የቬንዚውላና ጉያና ጦርነት መረጃ እንንገራችሁ የሩስ የኩሬን ጦርነት ሳይጠናቀቅ አሁን ደግሞ የዓለም አይንና ጆሮ እስራኤልና ሐማስ ላይ እንዳደረገ ሌላው ሶስተኛው ከባድ ጦርነት መቀስቀሱ እየተነገረ ነው የጦርነት ቦታው ደግሞ ደቡብ አሜሪካ ሲሆን ወደ ግጭት የገቡት ደግሞ ቬንዚዌላና ጉያና ናቸው እስካሁን ድረስ ጦርነቱ በይፋ ባይጀመርም የቬንዚዮላ ጦር ጎረቤት የሆነችው ጉያና ለሞር ዝግጅት እንደጨረሰችና ድንበር ላይም ውጊያ እንደጀመረች የሚያሳዩ ምስሎች በማብራዊ ትስስር ገጾች እየተሰራጭ ነው የግጭቱ መነሻ የድንበር ምዝግብ ነው ጉያና የእንግሊዝ ቀኝ ግዛት የነበረች ናት መቼም በእንግሊዝ ቀኝ ተገዝቶ ወደ ጦርነት ያልግባ አገር የለም በነገራችን ላይ ዛሬ እስራኤልና ማሴ ያለው ምድር ለአመታት በእንግሊዝ ቀኝ ግዛት ስር የነበረና በሁለተኛው ዓለም ጦርነት ወቅት እንግሊዝ ግማሹ ለፊልስጤም ግማሹ ለእስራኤል አስረክበው ይወጣችሁ ነው አሁን ደግሞ በእንግሊዝ ቀኝ ግዛት ስር የነበረችው ደቡብ አሜሪካዊ ተዋገር ጉያና ሌላ ጦርነት ተቀስቅሶባታል ይህ የደቡብ አሜሪካ አካባቢ እጅግ ከፍተኛ የተፈጥሮ ንዳጅ ያለበት እንደሆን ይታወቃል ወረራ ትፈጽማለች የተባለችው ቬንዚዮላ በአለም ከፍተኛ ንዳጅ ከመቼት ያለባት ነገር ግን በደህንነት የምትማቀቅ ሀገር ናት ለደህንነቷ መሪዎቿና የአሜሪካ ተከታታይ ማዕቀብ ተጥያቄ ያደርጋሉ በባለፉት ቀናት የቬንዚዮላ ወታደሮች በጫካውስጥ ወደ ጉያና ግዛት ሲገቡ የሚያሳዩ ምስሎች ታይቷል ጉያና ትንሽ ሀገር ስትሆን የህዝብ ቁጥሯም 8040 ነው ተዋጊ ወታደሮቿም ከ3000 እስከ 4000 የሚቆጠሩ ናቸው በአንጻሩ የቬንዚውላ ህዝብ ቁጥር 28 ሚሊዮን ሲሆን 63000 ወታደሮች አሏት ከጉያና ጋር ሲነጻጽር አንድ ለ21 ማለት ነው እናም ቬንዚውላ ወደ ይፋ የጦርነት ከገባች በቀናት ውስጥ ጉያና የተባለችውን ሀገር ትጠቀልላታለች የሚል ስጋት ተፈጥሯል ይህም ደቡብ አሜሪካን እርስ በርስ ወደ ጦርነት እንዲገባ ያደርገዋል ነው የተባለው ቬንዚዌላ ከዓመታት በፊት የደቡብ አሜሪካ ሀብታም ሀገር ነበረች የሀብቷ ምንጭ ደግሞ በመንግስት የሚተዳድረው የነዳጅ ኩባንያ ነው የነዳጅ ከመችቷን የሚመራው ይህ ኩባንያ ኃላፊነቱን በአግባቡ መወጣት ባለመቻሉ የግለሰቦች ኪስ ማደለቢያ በመሆኑ ሀገሪቱ ከፍተኛ ስልጣን ሽኩቻ ያለባት የምግብና የመድኃኒት እጥረት የሚያስጨንቃት ሀገር ሆናለች ከ ዓመታት በፊት ከነበረው የአገሪቱ ኢኮኖሚ ከ215 በላይ ቁልቁል ተወቅሯል የቬንዚላ የዋጋ ግሽበት 1000 እንደሆነም መረጃዎች አመላክታሉ የነዳጅ እያላት የምድራችን ከፍተኛውን ግሽበት የምታስተናግድ ሀገርም ናት የቬንዚላ ህዝቦች አሁን የሚኖሩት በችግር ውስጥ ነው ከዓመታት የመልካም አስተዳደር እጦት ከከፍተኛ የዋጋ ንድትና ሙስና ቬንዚላን አንቅተዋታል በዜጎች ስደትም ቬንዙዌላ የምትታወቅ ሀገር ናት አሁን ከጉያን ሀገር ወታደራዊ ጦርነት ውስጥ የሚገቡ ከሆነ ቀጣይ የዓለም ትኩረት ይሆናል አበቃን መልካም ጊዜን ተመኘን